ይግቡ። እስክሪብቶ ይዘን መጥተን ነበረ። ሳኒታይዘር ስፕሬይ የሚያደርግ እስክሪብቶ ከላይ ብልቃጥ አለችው። ሪፊል ማድረግ ይቻላል። ከሞሉት በኋላ ስፕሬይ ታደርጋለች። ከስር ደግሞ እስክሪብቶ መጻፍ ይቻላል። ኤክስትራ አንድ ኢንክ እንሰጥታለን። ህትመት ደግሞ በድርጅቱ ስም ማተም እንችላለን። ይችን ለማሳየት ነበረ። ጠረጴዛ ላይ ቁጭ አድርጊና እንዲሆን ይችላል። ቆንጆ ዕቃ ነው። ሳሌ ቆንጆ ዕቃ ምን ነበር ያልሽኝ? ሳኒታይዘር ስፕሬይ ትንሽ ቢሮ ስራ ልጨርስና ወይ ሻይ ብንያል። ቆንጆ ነው። ቆንጆ ሽቶ ነው። ቆንጆ ሽቶ ነው። ቆንጆ ሽቶ ነው። ሳኒታይዘር አዎ፣ ገባኝ ገባኝ። ቆንጆ ዕቃ ነው። ጸሐፊ ነው ጋር ጠብቀኝ እና እኔ ስራ ጨራርሼ እመጣለሁ። ቆንጆ ስ አንድ ቤት ልስን ለስነ ማለት ነው። ልሰና ካለ ደፍተር ደግሞ ለብለን ምን እንላለን? ሄሎ አንተ ቤት በእናት ብር ሳሊዝ መጥቼ እዚያ ዝም ምን ምንድነው ምንድነው በእናት ልዋረድ ነው ነው ቶሎ በይ በቃ መጣው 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 ወይኔ አተናየው በእናቴን ቪዲዮ ወይኔ ቀጥቀጡት ወይኔ ቀጥቅ አተናየው እስቲ ወይኔ ወይኔ ቀጠቀጡት ወይኔ ቀጠቀጡት። ብቻውን ስለሆነ እኮ ነው። አዎ አተ ብቻውን ደግሞ ለአምስት አይደብራቸውም እነሱስ? ወይኔ በእናት እኮ በእናት ለአምስት ስለሆነ ነው እንጂ ብቻ ለብቻ ቢሆን ይጨርሳቸው ነበር። ወይኔ ወንዱ ወይኔ ወንዱ ወይኔ ወንዱ ወንዱ ነው ስሙ። ሂድ እስቲ አረ እባክሽ አትንገብገቢኝ። አልበላም። አንተን አላቅህም። እስቲ ተነስና ውጣ አድርግልኝ በእናትህ። ራስሽ ተነስተሽ ጨምሪ። ምን አለበት እባክሽ፣ ዝም በይ በእናትሽ። ራስ ያደርጋለሁ። እሺ አንቺ ያምሻል እንዴ? ስታስጠላ በጣም። ኦኬ ጨረስክ? አዎ። ይሄ ምንድነው? ምን ሆነ? አንድ ሲደመር አንድ ስንት ነው? 11 ነው። አንድ ሲደመር አንድ ስንት ነው? 11 ነው። እንደዛ እንደ ያልከኝ አንድ ሲደመር አንድ 11 ነው? እሺ ሂድ ብላ ካለ ሚላ ገስተራ ምን ሰራ? ሂድ ገስተራ። ወጣ ደለኒስ ዘጠኝ ብላ። አቤት። ሰላም ሰላም። አንድ ጥያቄ ልጠይቅ ነበር። ጠይቅኝ። የተማረ ለመሽ ነው። ዛሬ በጠይቀህ ጥያቄ እንግሊዘኛ ነው። እንግሊዘኛ ጥያቄ? አዎ እንግሊዘኛ ጥያቄ። እሺ። አንድ ፍሬ ህጻን ልጅ በእንግሊዘኛ ምን ይባላል? አንድ ፍሬ ህጻን ልጅ በእንግሊዘኛ? አዎ። One fruit baby? ምሽ ማን ነው? ሜራ። ስንት አመትሽ ነው? 2። ከማን ጋር ነው እዚህ የመጣሽው? ማማካ። ኦኬ። ማሚ ስንት አመቷ ነው? ወላች ወላች ወላች። ሁለት ነች? እኔም ወላች። አንቺ ሁለት ነሽ? ማሚ ደግሞ ሁለት ነች? 3? አብሽ አብሽ። ኦኬ። እኔ ስንት አመቴ ነው? እኔ አንተ
ፓራዎች እንቼ እጅጋ ክልሽ ክልሽ ዜና ታያለሽ? አዎ። ኦኬ፣ ፖለቲካ ምንድነው? እፈኛተ እኔ ደግሞ ሄላሎ። እሺ፣ ምስጋና ምንድነው? ምስጋና መካላ። እሺ፣ ጸሎት ደግሞ እንጂ ቢስማም ባባች ባመጡት አዳማ። እሺ፣ በጣም ጎበዝ፣ በጣም ጎበዝ። መዝሙር እንጂ አሌዋ ሄ እና ስልኬ ሊሰርቀው ሲል እንደዛ ሆኖ ተያዘ፣ ፖሊሶች ነጡበት ይልሻል ወይ ጉድ። የዛንድሮ ሌባ እንደው እንዳልኩሽ እኮ ነው አንቺ። ሲጀመርኩ የሆነው እኮ ተአምር ነው፣ ተአምር ነው የተፈጠረው። ስልኬን እንዲህ ነው ያስኩልሽ፣ አላጠበቅኩትም ማለት በሶስት ጣቴ ነው ሲጀመር ያስኩት፣ በአራት ጣቴ ራሱ እንደዚህ ራሱ አልያስኩትም። እንደዚህ ሲልሽ ለካ ከርቀት ከርቀት ነው ልጁ የሚከተለኝ ሊሰርቀኝ ሞች። ከዛ እየተከተለኝ እያለ እኔ አላየሁልሽም እንዲህ እያልኩኝ እዛ ግርግር ማለት ላጠላጥ እያልኩኝ መሄድ። ከዛ እየሄድኩኝ እንደዚህ ነው ብቻ ታክሲው ልክ ክላክስ አድርገው ከጀርባሽ ሲለኝ እንደዚህ ስዞር በታክሲው መስታወት ላይ ሌባው እንደዚህ ሊነጥቀኝ ሲሮጣ አየሁት። ከዛ እንዲህ ስል እሱ እንዲህ ብሎ ውድቅ። ፖሊስ ከየት መጣ ሳይባል ፖሊሶቹ ከቻሉ አንጥረው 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 እኔማ ልገለው ነበር እንኳን ፖሊሶች መጥተው። አንተ ልጅ አሁንም እዚህ ላይ ተተክለያልኝ ዲሁም ይሻልኝ። እስኪ አስቀምጠው እስኪ አስቀምጠው። አይነ ይረፍ ይረፍ እስኪ አይነ አላማ አለኛ። አሩ እኮ ነገሬ እኮ በለና ነገሬ። እስቲ ምንድን ነው አላማ ልጅ? እስቲ ምንድን ነው? አክቹአሊ ኮሜዲያን ለምን ወስኛል? አክቹአሊ ኮሜዲያን አስቀኝ እስቲ ይሁን ቀልድ ነገሬ አስቀኝ። እሺ ግን መጀመሪያ 10 ሺህ ብር መክፈል አለብህ። ለምን 10 ሺህ? ቀልዱን ለመስማት ቀልዱን ለመስማት አሰርሽ ደሞ አግጦኝ። አረ አባዬ ሰዓቱን ግን አይቶ 7 ሰዓት ሆነ እኮ። አረ እንተኛ በቃ ዘጋጋናና አባክ። ጉድ እንግዲህ እንግዳኝ ሰማያለሽ አይደል? ምን ያገባ አርፋተኛ ማንተም ብለው ደሞ እዚህ ፖለቲካ ነው ያደምጣላል። ዲፕ የሆነ ነገር ምን ታቃል? ተኛ አርፍ። ለምን 8 ሰዓት ሆነ? ስጨርስ ነው የምተኛው። ተኛ ግዜ እኮ ነው ምናለት እንዴ? እስካሁን አላጠፋም። ናግባተኛ ና ወየው ሊከተነሰው ለከተነ ናግባ ናግባተኛ። ገና 2 ሰዓት እኮ ነው እቺን ፊልም ጨርሽ ይገባለው። እቺን ብቻ ባተኛ። መሸታ ቤት አይደለም ግን ስራት ያዛንሶይ መሸታ ቤት አይደለም ይሁን የምጨፍርበት። ናግባናተኛ ለምን 1 ሰዓት ሆነም ግባናተኛ። ፖለቲካ አይደለም አይደል? ናግባናተኛ ና ዚጋልኝ ስማ። መካኒክ መሆን አስጠልቶኛል፣ ግንባኝነቱ ምን መሮኛል። ምን ልሁን ብዬ ሳሰላስል አማጣል። ፖለቲካኛ ልሁን እንዴ? ፖለቲካኛ ይሻለኛል። እንትን ደርሶብኛል፣ ባለቤቴም ደብድቦኛል። ደርሶኛል በጣም በጣም እምን አይልም አይቆጣም። እምን ብቻ በቀን በቀን እያለኩኝ መሰቀቀል። እኔ ስሙኝ ከቦርዳኛ ይሄን እንትን ይውልኛ አራት አለው እንደ እንትኔ ምትተኛው ካጠገቤ መደብደቤ ምነትን ነው እንትንም ግን ፕራንክ ነው። ምኑ ኔቴው በቃ ለኔቴው አልኩሽ እኮ ትራሽ የሰፈር እንግዴ ሰፈር ጠላ ጠላ ጠጣ እያልሽ ነው ሳሚ። ለኔቴው በቃ ብሩን ከውጭ ቆለፊ መጣሁ እዚህ ቁጭ ብለህ ና ከገብርኤል ነው ብዬ ነው የጠጣሁት። ሰደበ ደበችኝ። አንተ ምን ደ አረ በተው ተው። አፍን ዝጋ አፍን ዝጋና እኔ ማታ እመጣለሁ። ከኔ ጋር እንጭብሳለን ማታ ላይ ከኔ በለጠ በለጠን ታውቃለህ። በጣም ጭብሳለች። በጣም ጨብሳም ነው ሰውዬ ነው ማለት ነው። ማንም ሰው አያውቅም ግን
አጩ አልኩ ጩ ጩ የተመታስ መስል ጩ ማታን ገነ አባ ያመጣሽ አባት አመጣሽ ወጣ ያንተ ነው አጣ ወዳለ አባይ ከመ ለጠስል ባለ ሱቁን እኮ ነው ጁስ ቦኔሮ ዩልጁስ አረ አባይ ምንድነው አትቸኩ ሌላ በማንጎና በ ኦሬንጅ ታይም አምጥቼላለሁ እንካ እንም በትብተጣ እንግብያል አባ ወላጅ አምጥተህ ብያለሁ ለምን አባ ዝም ብሎ እኮ ነው ከምር ቀለል ያለ ነገር እኮ ነው ቀለል ያለ ነገር ተብሎ ወላጅ ይመጣሉ ወይ ኮርጀሽ ተይዘሽ ነው ይሁን ምን መሰለ ከመጀመሪያው ልንገር ዝም ብዬ ተቀምጫለሁ ክላስ ውስጥ ከዛ ነው መጀመሪያ መጣና በኩርኩ መታኝና ዝም ብለሽ ሰነፍ ተማሪ ነሽ አለኝ ከዛ ዝም አልኩት ከዛ በኋላ በጥፊ መታኝ ዝም አልኩት ከዛ ተነገና በኩርኩ ሲመጣኝ ተነሳው ነው በውጥ ይወደድ ያነሳውት እቺን ይወዳል ፋይት ክለብ ነው እንደምትጂው አስተማሪ የለም ዝም አለ ነበር እሱን እኮ ነው የታለ ካስተማሪ ጋር እኮ ነው የተደባደብኩት ምን አልሽ ወይ ኔ ብርሃኑ ህፃናቶቹን ጨርሰሽ አጥራሽ አስተማሪ በቡቲ ወይ ኔ ልጅ እኮ ትናንትና የቤት ስራ ተሰጥቷል ይሁን የቤት ስራ እና እኔ ደግሞ ማታ መጥቼ ኳስ ጨዋት ምናምን እንደዛ ምናምን ደክሞኝ ማለት ነው ሳልሰራ ነው የተኛሁትና ጧት ላይ ባንደኛው ነን ገብተ ምናምን ለካ ማርካለሁ ያው መቼ ማንንም ሰው ነው ታውቁታላችሁ ላይፉን ይሰራል ማልከካለሁ ገዛ ማርከካለሁ ማልሰራ ብዬ እየሰራው ከየት መጣሳለሁ በኩርኩ ግንባሬ ብትይ የመታይ ምት ማለት ነው ላይን አረለ ለወሪ በቃ አረ በስማ በቃላቶች ውስጥ ራሱ ጩኸቱ ማለት ነው ሙሉ ክፍሉን ነው እንትን ያለው ያው እንትን ያለው በቃና ለምን እንደሆነ መትመታኝ ስለ የቤት ስራ እንዴት ክፍል ውስጥ ሰራላልኝ እንዴ እኔ በቃ መጨቃጨቅ ደበረኝ እንዴ እነሱ የክፍል ስራ ሰጥተውነ ሰዓት አልበቃ ሲላችሁ ቤታችሁ ጨርሱታ እንዴ የሚሉን እንዴ ለምን አንተሳሰበም እኛ ለምን እንጨቆናለን ቆይ ልማር ባልኩኝ እኮ ተማረርኩኝ ተረዱኝ ስሚ አቤት ስሚ ማየ መታጠቅሻልሽ ምን ተጠቅሻልሽ ማዘይት ይዳ ነበር ትረሻሽ ከዛ የትዳት ነበር ትረሽ ሳራ ጋ ሳራን ልታስጠናት እነዚህ ካልሽ ይከፈልሻል እ ልታስጠና ሄዳ ነው አንቺ አምሻል እንዴ ይሄን ታምናለች አው ታምናለች እንደሱ ነው ያልኳት ምንም ነገር ትንፍስ እንዳትይ የመጣሽናቸው እሺ እትሽ የት ይዳ ነበር እነ ሳራ ጋ ምን ልታረግ ነው ሄደችው? ሳራ ነይ አስጠኝ ብላት። የአይጥ ምስክር ድንቢጥ። እሷ ግን ምን አስባ ነው ታመኛለሽ ብላ ነው ሳራ ልታስጠና ሄደች ምናምን። ልናቷ እኮ ነኝ አታውቅኝ። እኔም አያሳምንም ብያት ነበር ሳራ እንድታስጠናት እሷ። ባላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ በላንዴ ዴ በላንዴ ዴ በላንዴ ዴ ሽክብያ መሬ ስወጣ ዘንጭ አይታይ ለማማለል ወዲ ቀረባለች እንዴ እንዴ